ሌላው ኦርጋኒክ ሞለኪውልስ lipids ናቸው። Lipids are diverse groups of organic substances that are composed of elements carbon, hydrogen, oxygen. እንደ ካርቦሃይድሬት ሁሉ ሊፒድስም ካርበንን፣ ሃይድሮጅንን፣ ኦክሲጅንን ይዛሉ። However, the proportion of oxygen is much more less than that of carbohydrates. ከካርቦሃይድሬትስ ጋር ሲነጻጸር የኦክሲጅን መጠን ያነሰ ነው። ከካርቦሃይድሬት ጋር በሚነጻጸርበት ጊዜ ከካርቦሃይድሬት ያነሰ ኦክሲጅን ነው የሚይዙት ሊፒዶች። They have oily or greasy consistency and are relatively insoluble in water. የማሟለጭ ነገር አለ፣ የዘይታማነት ነገር፣ ስብነት። ሊፒድ ስንል ስቦች ናቸው፣ ዘይት፣ እንደ ዘይት ያሉ ነገሮች በእጃችን ስንይዝ ኦይሊ የሆኑ ባህሪያት፣ ዘይታማ የሆነ የማሟለጭ አይነት ባህሪያት ያላቸው ናቸው። እጃችን ላይ የመለጠፍ ቶሎ ያለ መልቀቅ ስንታጠብ እንደዛ አይነት ባህሪ ያላቸው ናቸው እና ቶሎ ስንታጠብ በውሃ ስንታጠብ ማይለቁት ኢንሶሉብል ስለሆኑ ነው። በውሃ አይሟሙ፣ ሌላ ሳሙና ምናምን ስንጨምር ነው በእነሱ ነው ሪሙቭድ የሚሆኑትና however they are soluble in non-polar organic solvents like benzene and alcohols. እንደ ቤንዚን እንደ አልኮል ባሉ ነገሮች ግን ምን ይሆናሉ? ሶሉብል ናቸው። በእነሱ ሊያስወግዳቸው ይችላሉ፣ በእነሱ ይሟሟሉ፣ በእነሱ ሪሙቭ ማድረግ እንችላለን። there are 5 various groups of lipids. የተለያዩ የሊፒድ አይነቶች አሉ። among these biologically important groups of lipids ውስጥ ያሉት እነ neutral fats, phospholipids, carotenoids, steroids, waxes የምንላቸው እነዚህ ሊፒድ ውስጥ ያሉ ግሩፖች ናቸውና most of lipid consists fatty acid and glycerol. አብዛኞቹ ሊፒዶች ፋቲ አሲድ እና ግላይሴሮል የሚባለው ሞለኪውል ይይዛሉ ውስጣቸው ላይ። ኒውትራል ፋትስን በምናይበት ጊዜ ኒውትራል ፋትስ are most abundant groups of lipids in living things. ስብ የምንላቸው ይሄ ፋት ስብ ያው በአብዛኛው ሊፒድስ እናነሳ አብሮ የሚነሳው ስቦች ናቸው። እነዚህ ፋቶች በብዛት የሚታወቁት ናቸው። they are rich in their energy content which is more than twice as much energy per gram as do carbohydrates. እና በኃይል የበለጸጉ ናቸው፣ በጉልበት አላቸው ወይንም ኃይል ሰጪ ናቸው፣ በኢነርጂ የበለጸጉ ናቸው እና ከካርቦሃይድሬቶች ጋር ሲነጻጸር የካርቦሃይድሬቶችን 2 እጥፍ ኢነርጂ ይተካሉ። በግራም 1 ግራም ካርቦሃይድሬትን እና 1 ግራም ሊፒድን ብናነጻጸር ሊፒዶች 2 እጥፍ ነው የሚሆኑት የካርቦሃይድሬት በግራም ማለት ነውና ኒውትራል ፋትስ are composed of glycerol and fatty acid molecules. ኒውትራል ፋቶች ግላይሰሮል አለ ውስጣቸው ላይ እንዲሁም ፋቲ አሲድ አለና glycerol is joined to 1, 2 or 3 molecules of fatty acids. አንድ ግላይሰሮል ከአንድ ፋቲ አሲድ ጋር ሊሆን ይችላል፣ ከሁለት ጋር ሊሆን ይችላል፣ ከሶስት ሞለኪውል ኦፍ ፋቲ አሲድ ጋር ሊገናኝ ይችላል። ሞኖግላይሴራይድ የምንለው when glycerol combines chemically with one fatty acid. ግላይሰሮል ከአንድ ፋቲ አሲድ ጋር ከተገናኘ ሞኖ እንላለን። ሞኖ ግላይሴራይድ ከአንድ ፋቲ አሲድ ጋር። ዳይግላይሴራይድ የምንለው ከሆነ ደግሞ ግላይሰሮል ከሁለት ፋቲ አሲድ ጋር combines chemically with two fatty acid. ትራይግላይሴራይድ የምንለው ደግሞ አንድ ግላይሰሮል ከ3 ፋቲ አሲዶች ጋር ሲገናኝ እና ፋቲ አሲድስ እና ግላይሰሮል በስፋት ይገኛሉ ብለናል ሊፒዶች ውስጥ። የፋቲ አሲድን ፎርሙላስ እና ይሄን ይመስላል። ሃይድሮክሳይድ ግሩፕ አለው መጨረሻ ላይ፣ ያ ማለት እዚህ ጋር COOH ካርቦክሲሊክ አሲድ ማለት ነው። COOH ካርቦክሲሊክ አሲድ እንደሆነ እናውቃለን ፋቲ አሲድ። እዚህ ጋር ደግሞ ግላይሰሮል አለ OH ሃይድሮክሳይድ ግሩፕ አልኮል እንደሆነ እናያለን ግላይሰሮል። እና ግላይሰሮል is 3 ካርበን አልኮል ባለ 3 ካርበን አልኮል ነው። that contains 3 hydroxide groups 3 hydroxide ግሩፖች አሉ ግላይሰሮል ውስጥ። ፋቲ አሲድን ስናይ ደግሞ
a long straight chain of carbon atoms with carboxyl group or COH at one end ከፊት ብዙ ካርበኖች ሊኖሩ ይችላሉ እዚህ ጋር ያለው አር የሚያሳየው ብዙ ካርበኖች ብዙ ሎንግ ስትሬት ቼን ካርበን ኖሮ መጨረሻ ላይ ምን አለ ካርቦክሳይል ግሩፕ አለ COOH ማለት ነው ከዛ በፊት ብዙ የካርበን ቼን ሊኖር ይችላል There are about 30 different types of fatty acids which are commonly found in animal lipids ስለ ፋቲ አሲድ ካወራን ከ30 በላይ የፋቲ አሲድ አይነቶች ይኖራሉ እንስሳት ውስጥ የሚገኙ The formation of neutral fats involves a condensation reaction between glycerol and fatty acids ስለዚህ ኒውትራል ፋትን ፎርሜሽን ኒውትራል ፋት ሲሰራ የተለያዩ ፋቲ አሲዶች ከግላይሴሮል ጋር ይገናኛሉ ኮምባይን የሚያደርጉት በምንድነው በኮንደንሴሽን ሪአክሽን ነው condensation reaction ማለት water removed ይሆናል fatty acids are joined to glycerol by an ester linkage ከግላይሴሮል ጋር የሚገናኙት ፋቲ አሲዶች ያው ፋቲ አሲዶች ከግላይሴሮል ጋር ይገናኛሉ ብለናል ሊፒድ ላይ እና ፋቲ አሲድ ከግላይሴሮል ጋር የሚገናኙት በምን ቦንድ ነው ወይንም በምን ሊንኬጅ ነው በኢስተር ሊንኬጅ ያ ሊንኬጁ ኢስተር ሊንኬጅ ይባላል ኢስተር ሊንኬጁ ማን ከማን ጋር ነው ሊንክ የሚያደርገው hydroxyl groups from glycerol and carbon or COH carboxyl group of the fatty acids ያው ግላይሴሮል ከፋቲ አሲድ ጋር በሚገናኙበት ጊዜ እዚህ ጋር እንደምናየው ኮንደንሴሽን ሪአክሽን እንደሆነ አይተናል ከፋቲ አሲዱ ሃይድሮክሳይድ ግሩፕ OH እንዲሁም ከግላይሰሮሉ ሃይድሮጂን ሲወጣ ምን ይሆናል ዋተር ይሆናል ዋተር ሆኖ ይወጣል ከዛሱ ዋተር ሆኖ በወጣበት የቀረው ካርበን ላይ ኦክሲጅን አያቸው ይገናኛል ይሄ ምን ይባላል ኢስተር ቦንድ ይባላል ይሄ ትራይግላይስ ሴራይድ ፎርም ሲሆን ነው ያ ማለት ሶስት ምኖች ፋቲ አሲዶች ከግላይሴሮል ጋር 1 2 3 ፋቲ አሲዶች ከግላይሴሮል ጋር ትራይግላይሴራይድ ይሄ አንድ ሊፒድ ነው ሊፒድ ውስጥ ካሉ ኤግዛምፕሎች ውስጥ ነውና ኮንደንሴሽን ሪአክሽን እንደሆነ መረዳት እንችላለን ከዚህ ዋተር ሪሙቭድ የሚሆንበት ሪአክሽን እንደሆነ እንረዳለን እዚህ ጋር ዋተር ሪሙቭድ ይሆናል ከዛ ኢስተር ቦንድ ይፈጠራል ኢስተር ሊንኬጅ እና ትራይግላይሴራይድስን በመመለከትበት ጊዜ are the most commonly known groups of lipids that occur in nature ይሄ በጣም የሚታወቅ የሊፒድ አይነት ነው እና they can be classified as fats and oils ብለን በሁለት ልንከፍላቸው እንችላለን ስብና ዘይት በማለት ማለት ነው እና fats are solids and oils are liquids at room temperature በኖርማል በሩም ቴምፕሬቸር ፋቶች ጣጣሮች ወይንም ሶሊድስ ሲሆኑ ኦይል ደግሞ liquids ናቸው ፈሳሾች ናቸው the biological properties of triglycerides determined by ፕሮፐርቲያቸው በመንድነው ዲተርማይንድ የሚሆነው ባህሪያቸው አንደኛ the length of chain of carbon atoms የካርበን አተም ቼን ርዝመቱ ምን ያህል ነው ምን ያህል ካርበን አተም አለ ምን ያህል ነው ርዝመቱ የሚለው ላይ ትራይግላይሰራይድ ባህሪያቱን ማየት እንችላለን ሌላ the degree of saturation በምንልበት ጊዜ ምን ብለን ግሩፕ እናደርጋለን saturated and unsaturated fatty acids ብለን ግሩፕ እናደርጋለን saturated ማለት contains maximum possible number of hydrogen atoms and all the carbon atoms እና saturated ሲሆኑ ምንድነው በዋናነት ሲንግል ቦንድ ነው ያላቸው carbon bonds in the hydrocarbon chain is a single ማለት ሲንግል ቦንድ ነው ያላቸው ካርበን ሙሉ ሲንግል ቦንድ ነው ያላቸው ተመልከቱ እዚህ ካርበን ሲንግል ሁሉም ሲንግል እና ብዙ ቁጥር ያለው ሃይድሮጂን አለ ውስጣቸው ላይ ሳቹሬትድ በሚሆኑበት ጊዜ ሳቹሬትድ ፋቲ አሲድ በሚሆኑበት ጊዜ ሲንግል ቦንድ ነው ያላቸው ካርበን ቦንዱ ሁሉም saturated fats tend to be solid at room temperature saturated የሆኑ ፋቶች
ሶሊዶች ናቸው በሩም ቴምፕሬቸር ወይንም ሶሊድ የመሆን አዝማሚያን ነው የሚያሳዩት። እነማንን ኤግዛምፕል ልንወስድ እንችላለን? ሳቹሬትድ ፋት ላይ በተርን እና አኒማል ፋትን። ቅቤን ለምሳሌ ብንወስድ ኖርማል ቴምፕሬቸር ላይ ሶሊድ ነው፣ ሳቹሬትድ ነው። አኒማል ፋት የእንስሳት ስቦችንም ስብ ብንወስድ ጮማ ምንለውን ብንወስድ ምንድነው? ሶሊድ ነው አት ሩም ቴምፕሬቸር። ለዛ ሳቹሬትድ ናቸው። እነዚህ ሳቹሬትድ ፋቲ አሲድ በመባል ይታወቃሉ። አንሳቹሬትድ የምንላቸው ደግሞ ውስጣቸው ላይ ደብል ቦንድ ያለባቸውን አንሳቹሬትድ እንላለን። ለምሳሌ እዚህ ጋር ያለው ፋቲ አሲድ ካርበን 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 ሁሉም ምንድነው? ሳቹሬትድ ነው። ምን አለ? ቦንድን የምናየው ካርበን ካርበን ቦንዱን ነው። ካርበን ካርበን ቦንድ ስናይ ሁሉም ሲንግል ከሆነ ሳቹሬትድ ይባላል። ካርበን ካርበን ቦንድ ስናይ የሆነ ቦታ ደብል ቦንድ ካለ አንሳቹሬትድ ይሆናል። ይሄ ለምሳሌ እዚህ ጋር ደብል ቦንድ አለው፣ ስለዚህ አንሳቹሬትድ ይሆናል። ልብ በሉ እዚህ ጋር ካርበንን ከኦክሲጅን ጋር ከሌላ ጋር ያለውን ሳይሆን ሳቹሬትድ አንሳቹሬትድ የሚለውን ለማየት ካርበን ካርበን ቦንዶችን ነው የምናየው። እና አንሳቹሬትድ፣ ሞኖ አንሳቹሬትድ እና ፖሊ አንሳቹሬትድ ይባላሉ። ሞኖ አንሳቹሬትድ የምንላቸው one of the carbon carbon bonds is a double bond ካለው ቦንዶች ውስጥ አንድ ቦታ ላይ ደብል ቦንድ ካለ ሞኖ ስሙ አንድ እንደሆነ ይነግረናል። ፖሊ ደግሞ ብዙ ደብል ቦንድ እንዳለ በካርበን በካርበን መሃል more than one carbon carbon bond እንዳለ ይነግረናል። እና በዚህ ማወቅ እንችላለን። ኢስተር ቦንድ ማለት ደግሞ ቅድም እንዳልነው the bond that forms between a carboxyl group and a hydroxyl group ከአንዱ ካርቦክሲል ግሩፕ COOH ከየትኛው COOH ያለበት ከፋቲ አሲዱ ካርቦክሲል ግሩፕ አያችኋ ከCOOH ነው። እዚህ ጋር ስናይ ከዚህ ከCOOH ግሩፕ ከሌላኛው ከመን ግሩፕ ጋር ነው? ከሌላኛው ከሃይድሮክሳይል ግሩፕ። ሌላኛው ደግሞ ምን አለው? ሃይድሮክሳይል ግሩፕ አለው፣ OH አለው። በሁለቱ መሃል የሚፈጠር ቦንድ ነው ካርቦክሲል ግሩፕ የምንለው። ከፋቲ አሲዱ COOH ካርቦክሲል ግሩፕ፣ ከግላይሰሮሉ ደግሞ ሃይድሮክሳይድ OH ግሩፕ የሚፈጠረው ኢስተር ሊንኬጅ ይባላል። እዛ ጋር የሚፈጠረው የታለ የተፈጠረው? እዚህ ጋር ይሄ ኢስተር ሊንኬጅ ወይንም ኢስተር ቦንድ እንላለን። እና ሌላው ደግሞ ምንድነው ጠቃሚ ነገር እዚህ ጋር ማየት ያለብን you may have seen cooking oils, margarines and other greases advertised as high in polyunsaturates። አሁን ብዙ ጊዜ ማስታወቂያ ስታዩ በጣም አንሳቹሬትድ የሆነ ነው ወይንም ፖሊአንሳቹሬትድ የሆነ ነው እያለ የምግብ ዘይቶችን የተለያዩ ነገሮችን ሲያስተዋውቅ እናያለን። ለምንድነው? polyunsaturated fatty acids help to prevent cholesterol being laid down in the lining of arteries, atherosclerosis and so help to prevent heart disease። ሳቹሬትድ የሆኑትን መጠቀም ጥሩ አይደለም። ሳቹሬትድ የሆኑት ምን አይነት ባህሪ ነው ያላቸው? የመርጋት ባህሪ ያላቸው። ስለዚህ ሰውነታችን ውስጥ ገብተው ምን ሊያደርጉ ይችላሉ? የደም ቱቦዎችን ወይንም የደም መስመሮችን ሊዘጉ ይችላሉ። ምን ስለሚሆኑ? ሶሊድ ስለሚሆኑ። ለዛ ሶሊድ ሆነው የደም ቱቦዎቻችንን ሲዘጉ ደግሞ የልብ በሽታ ያጋጥመናል ማለት ነው። ስለዚህ ሳቹሬትድ የሆኑ ነገሮችን ማብዛት የለብንም። እንደ ስብ የሆኑ እንደ ቅቤ ያሉ ነገሮችን አብዝተን መጠቀም የለብንም በጥቂቱ። ነገር ግን አንሳቹሬትድ የሆኑት እንደዚህ አይነት ነገር ስለማያስከትሉ እነሱም ብንጠቀም አሪፍ ነው። ለሃርት ዲዚዝ ኮሌስትሮል የሚባለው ይሄ ሳቹሬትድ የሆኑ ነገሮችን በምንጠቀምበት ጊዜ የሚመጣ በሽታ ነው። all are the differences between lipid and carbohydrate except ይላል ኤ ላይ all lipids are insoluble in water ትክክል ነው። while most carbohydrates dissolve in water ካርቦሃይድሬቶች በውሃ ዲዞልቭ ይሆናሉ። በተለይ ሞኖሳካራይዶች አብዛኞቹ ዲዞልቭ ይሆናሉ። ዳይሳካራይዶችም አንዳንዶቹ ፖሊሳካራይዶች ዲዞልቭ አይሆኑ። ጥሩ ነው። lipids produce twice as much energy than the same mass of carbohydrates። ከተመሳሳይ ካርቦሃይድሬት ጋር ስናነጻጽር ሊፒዶች ሁለት እጥፍ ነው ኢነርጂያቸው።
ስለዚህ ኢነርጂ ያላቸው lipids contain much oxygen than the same mass of carbohydrate ይሄ ፎልስ ነው ሊፒዶች በኦክሲጅን ያንሳሉ የኦክሲጅን ቁጥር ያንሳል ከካርቦሃይድሬቶች ጋር ስናነጻጽር የኦክሲጅን ቁጥር ያንሳል ስለዚህ ትክክል ያልሆነው ሲ ነው a tissue responsible for storage of fat በሰውነታችን ፋት እንዲጠራቀም responsible የሆነው ቲሹ ማን ነው adipose tissue ነው fat is mainly stored in the inner layer of the skin called hypodermis which mainly consists of adipose tissues ሰብ የሚጠራቀመው ከቆዳችን ውስጥ ባለ ቦታ ሃይፖደርሚስ የሚባለው ቦታ ላይ ነው ኢነር ሌየር ላይ እና በዋናነት ምን ቲሹ አለ አዲፖስ ቲሹ አለ እንደዚህ ሰብ እንዲጠራቀም ሚናው የሚጫወተው ቲሹ ሃይድሮላይሲስ ኦፍ ትራይግላይሴራይድስ ትራይግላይሴራይድን ሃይድሮላይሲስ ሲካሄድ እዛ ላይ ወይንም ስንሰብረው ማለት ነው ዋተር ስንጨምርበት ወደ ምንና ወደ ምን እንደነው ሞኖመሮች ነው የሚመጣው ወደ 1 ግላይሴሮልና 3 ፋቲ አሲድ ትራይግላይሴራይድ ስንል አንድ ግላይሴሮል እና 3 ፋቲ አሲድ እንደሆኑ አይተናል the functional group of fatty acid የፋቲ አሲዶች ፋንክሽናል ግሩፕ ምንድነው ካርቦክሲል ነው ወይንም COOH ነው የግላይሴሮል ደግሞ OH እንደሆነ አይተናል which of the following is true about saturated fatty acids ስለ saturated fatty acid true የሆነው የትኛው ነው they have single bonds between carbon atoms true ነው single bond ነው ካርበን አተም ላይ single bond ነው ያለው unsaturated ሲሆን double bond ይኖራል በካርበን መሃል saturated ሲሆን ግን ሁሉም ካርበን አተም መሃል ያለው ቦንድ ሲንግል ነው ስለዚህ A ላይ ነው ያለው ነው የሚሆነው how are unsaturated fats distinguished unsaturated የሆኑ ፋቶችን እንዴት ልንለያቸው እንችላለን they have double bonds in their carbon chain ልንለይ የምንችለው አንድ መንገድ unsaturated መሆኑን የምናውቀው double bond በካርበን ቼን ካርበን ቼን መሃል double bond ካለ በዛ በቀላሉ ልንለይ እንችላለን which of the following is produced when a lipid molecule is hydrolyzed lipid hydrolyzed በሚሆንበት ጊዜ ወደ ምን ነው ወደ ፋቲ አሲድ እና ወደ ግላይሴሮል ነው ምክንያቱም ሊፒድ ውስጥ ያሉት ኮምፖነንቶች ፋቲ አሲድ እና ግላይሴሮል ናቸው ስለዚህ ሁለቱ ነው ሃይድሮላይዝድ የሚሆነው ወይንም ወደ ሁለቱ ነው የሚወርደው which of the following is generally expected to give better health benefit when present in human diet በሰዎች ምግብ ውስጥ ሲሆን የተሻለ ጤንነት እንዲኖር የሚያደርገው የትኛው ነው ፖሊ አንሳቹሬትድ ቢሆን የተሻለ ነው አንሳቹሬሽኑ በበዛ ቁጥር የተሻለ ነው ያ ማለት ደብል ቦንዱ በበዛ ቁጥር ሳቹሬትድ ከሆነ ኮሌስትሮል ያስከትላል አኒማል ፋትም ሳቹሬትድ ነው ከሞኖ አንሳቹሬትድ እና ከፖሊ አንሳቹሬትድ ስናነጻጽር ፖሊ አንሳቹሬትድ ሲሆን የተሻለ ነው ምክንያቱም poly unsaturated fatty acids help to prevent cholesterol being laid down in the lining of arteries and prevent heart disease በደም ቧንቧዎች ላይ እንዳይጠራቀም ያደርጋል poly unsaturated ሲሆን አይጠራቀምም ግን saturated ከሆነ ሶሊድ የመሆን ባህሪ ስላለው በደም ቧንቧዎች ገብቶ እዛው ምን ይሆናል ሶሊድ ይሆናል ያ ደግሞ ደም እንዳይተላለፍ ያደርጋል ያኔ ኮሌስትሮል ይዘናል ማለት ነው distinguish fatty acids and glycerol fatty acid እና glycerol አልኮል እንደሆነ አይተናል fatty acid ደግሞ አሲድ ነው functional group COOH ነው carboxylic acid glycerol it is made up of 3 carbons ከዛ በሶስቱም ካርበን ላይ OH አለ fatty acidን በመናይበት ጊዜ it is covalently bonded with hydrocarbon at each end with COOH and it is the backbone of triglyceride ይሄ ግላይሴሮል የትራይግላይሴራይድ ባክቦን እንደ ጀርባ አጥንት ይታያል እና it is a tail of triglyceride fatty acid ደግሞ tail ነው እንደ tail ነው አክት የሚያደርገው ግላይሴሮል ደግሞ እንደ backbone ነው differentiate between saturated fatty acids and unsaturated fatty acids ይላል ልዩነታቸውን እናያለን saturated fatty acid
contain single bond between each carbon atom. There is a single bond between each carbon atom. በእያንዳንዱ በካርበን ቼን ላይ ያለው ቦንድ ሲንግል ቦንድ ነው። unsaturated ስናይ ደግሞ one or more multiple bonds between carbon atoms. unsaturated ሲሆን mono unsaturated ከሆነ one double bond ይኖራል በካርበን አተም መሃል። poly unsaturated ከሆነ ደግሞ more than one double bond ይኖራል። saturated each carbon contains maximum number of hydrogen or saturated with hydrogen እና saturated ላይ እያንዳንዱ ካርበን አተም ምን አለው ብዙ ቁጥር maximum number of hydrogen ነው ያለው። ያ ማለት ካርበን ከዚህ ጋር ከካርበን ጋር ከዚህም ከካርበን ጋር እየተገናኘ ሲሄድ ካርበን አንድ ካርበን ስንት ቦንድ ነው መስራት የሚችለው? 4 ቦንድ ነው። ስለዚህ saturated ሲሆን ይሄኛው ካርበን አንድ ሃይድሮጅን ሁለት ሃይድሮጅን ማክሲመም ሁለት ሃይድሮጅን መያዝ ነው የሚችለው። አንድ ሃይድሮጅን ሁሉም ካርበን ማክሲመም ነምበር ኦፍ ሃይድሮጅን ነው የሚይዘው በሳቹሬትድ ጊዜ። አንሳቹሬትድ ሲሆን ግን ካርበን የሆነ ቦታ ደብል ቦንድ ይሆናል። የሆነ ቦታ ደብል ቦንድ ከሆነ ደብል ቦንድ ያለበት ይሄኛውን ካርበን ተመልከቱ። እዚህ ሁለት ቦንድ አለ፣ እዚህ አንድ ቦንድ፣ ሶስት ቦንድ ነው። ስለዚህ ሃይድሮጅን ሊይዝ የሚችለው አንድ ሃይድሮጅን ነው። ይሄኛው ካርበን በዚህ ደብል ቦንድ በዚህ ደብል ቦንድ ስለሆነ በቃ ሌላ ካርበን አይዝም፣ ምክንያቱም አራት ቦንድ ሰርቷል እዚህም እዚህ። ይሄኛው ካርበንን ስናይ ከዚህ ካርበን ጋር ከተገናኘ እዚህ አንድ ሃይድሮጅን ነው ሊይዝ የሚችለው። እዚህ ደብል ቦንድ ሁለት እና እዚህ አንድ ሶስት ስላለ አንድ ሃይድሮጅን አራት ቦንድ መስራት ነው የሚችለው። ስለዚህ አያችኋ ሳቹሬትድ በሚሆንበት ጊዜ ማክሲመም ነምበር ኦፍ ሃይድሮጅን ይይዛል እያንዳንዱ ካርበን። ነገር ግን አንሳቹሬትድ ሲሆን the double or triple bonds replace or reduce the number of hydrogen የሃይድሮጅን ቁጥር ይቀንሳል አንሳቹሬትድ በሚሆንበት ጊዜ። ምክንያቱም ደብል ወይንም ትሪፕል ቦንዱ ካርበን ሌላ ተጨማሪ ሃይድሮጅን እንዳይጨምር ያደርገዋል። አንሳቹሬትድ ላይ ትሪፕል ቦንድም ሊኖር ይችላል በካርበን ካርበን። ስለዚህ የሃይድሮጅን ቁጥሩ የማን ያንሳል ከተባላችሁ የማን ነው? የአንሳቹሬትድ ነው የሚያንሳው። በዚህ ምክንያት saturated ሲሆኑ solid at room temperature since the fatty acid align together to resist heat solid ናቸው። ምክንያቱም ፋቲ አሲዱ ምን ይሆናል አንድ ላይ አላይን ይሆናል ሙቀትን ሬዚስት ለማድረግ። unsaturated ሲሆኑ liquid ናቸው at room temperature since the fatty acids separate at the point of double or triple bond። አሁን ዘይቶችን ምናምን ስናይ እነዚህ ሚረጉ ዘይቶችና ማይረጉ አሉ። ሚረጉት ምንድናቸው ማለት ነው? ሳቹሬትድ ናቸው። ቤት ስናስቀምጣቸው የሚረጉ ዘይቶች አሉ። እነሱን ባንገዛ ባንጠቀም ይመከራል። እነዚህ ሚረጉ ነገሮች ሚረጉ እንደዚህ ሊፒዶችን ቅቤም እንደዚህ የተለያዩ ነገሮች በብዛት እንደ ስጋ እንደ ጮማ ያሉ ነገሮች በብዛት ባንጠቀም ነው የተሻለ የሚሆነው። ምክንያቱም ኮሌስትሮልን የሚያስከትሉ ስለሆነ። saturated ሲሆኑ more energetic since it contains larger number of hydrogen በሃይድሮጂን ቁጥር ብዛት ስላላቸው saturated የሆኑት ብዙ ኢነርጂ ነው ያላቸው፣ ብዙ ኃይል አላቸው፣ የበለጠ ኢነርጄቲክ ናቸው። unsaturated ሲሆኑ ደግሞ less energetic because less number of hydrogen ትንሽ ቁጥር ያለው ሃይድሮጅን ስላለ ብዙም ኢነርጂያቸው ትንሽ ነው ከሳቹሬትድ አንፃር ሲነጻጸር። all are lipids except chlorophyll, steroid, cholesterol, chitin። ቺቲንን ያየነው የት ነው? ካርቦሃይድሬት ፖሊሳካራይድ አይደል? የፈንጋይን ሴል ዎል የሚሰራ ስትራክቸራል ካርቦሃይድሬት እንደሆነ አይተናል። compared to saturated fat, unsaturated fat contains less hydrogen በቁጥር ያንሳል። የአንሳቹሬትድ ፋቲ ማለት የአንሳቹሬትድ ፋቶች የሃይድሮጅን ቁጥር ያነሰ ነው። oils are liquids at room temperature. this is because ኦይሎች ሊኩዊድ የሆኑት ምክንያት ምንድነው? a they are made up of unsaturated hydrocarbon ምን ስላላቸው ነው? unsaturated ስለሆኑ ነው። ሊኩዊድ ሊሆኑ የሚችሉት unsaturated ከሆኑ ነው የሚሆነውና oils are unsaturated fatty acids. thus unsaturated fatty acids contain triglycerides that can easily separate at the double bonds.
which of the following is true about fatty acids? ስለ fatty acid true የሆነ የትኛው ነው? As the degree of unsaturation increases, the melting point also increase. melting point አይጨምርም ቶሎ ነው ሜልት የሚሆነው unsaturation ከጨመረ። As the degree of unsaturation increases, there will be more double bonds and the lipids become more liquid. ይሄ ጥሩ ነው። unsaturation በሚጨምርበት ጊዜ የበለጠ ደብል ቦንድ ይኖራል። የበለጠ ደብል ቦንድ ሲኖር ደግሞ የበለጠ ሊኩዊድ ይሆናል። As the degree of unsaturation increases, the amount of energy contained in the lipid also increase. ይሄ ፎልስ ነው። ኢነርጂው ይቀንሳል። unsaturated በሆነ ቁጥር ኢነርጂው ይቀንሳል። As the chain length increases, the melting point decreases. chain ከጨመረ ብዙ ካርበን ስለሚጨምር melting point decrease ያደርጋል። ስለዚህ ጥሩ የሆነው ቢ ነው። unsaturation ሲጨምር የበለጠ ደብል ቦንድ እየኖረው ይመጣል። ከዛ የበለጠ ሊኩዊድ ይሆናል። which of the following statement is true about saturated fatty acids? saturated fatty acids ትክክል የሆነው ነው። saturated fat can contain one or more double bond. false ነው። single bond ብቻ ነው ያለው። saturated fat contain maximum number of hydrogen. ይሄ ጥሩ ነው። saturated fat make up the majority of plant oil. false ነው። ስለዚህ ቢ ነው ትክክል የሚሆነው። contain maximum number of hydrogen, contain single bonds between each carbon atom. They are mostly found in animal fat. ብዙ ጊዜ አኒማል ውስጥ ነው የሚገኙት. which is not good for our health. ከእንስሳ የሚገኙ አብዛኞቹ እነዚህ ሊፒዶች ለጤንነት ጥሩ አይደሉም። the most abundant type of lipid in cell membrane is cell membrane ላይ በጣም ያለው በብዛት ያለው phospholipid ነው። phospholipid. what is phospholipids are the most abundant types of lipids in the cell membrane because they exist in a bilayer form in which the hydrophobic tails are sandwiched between the hydrophilic tails. phospholipidsም ያው lipids ውስጥ ያሉ ናቸው. formed when two fatty acid molecules are bonded to the glycerol and the place of the third is taken by phosphate group. አሁን ትራይግላይሰራይድን ስናይ አንድ ግላይሰሮል ከሶስት ፋቲ አሲዶች ጋር ነው። እዚህ ጋር ፎስፎሊፒድን ስናይ አንድ ግላይሰሮል ከሁለት ፋቲ አሲዶች ጋር እና ሶስተኛው ምን ይሆናል? ፎስፌት ግሩፕ ይሆናል ማለት ነው። ስለዚህ since phosphate group is ionic and the hydrocarbon chains of two fatty acids are covalently bonded, they are two distinct regions to a phospholipid. ለፎስፎሊፒድ ሁለት ሪጅን አለው። ምክንያቱም ፎስፌት ግሩፑ ምን ስለሆነ አዮኒክ መሆኑና ፋቲ አሲዶቹ ደግሞ ኮቫለንትሊ ቦንድድ ስለሆኑ ሁለት ግሩፕ ይኖረዋል ፎስፎሊፒድ፣ ሃይድሮፊሊክ እና ሃይድሮፎቢክ የሚባል። ሃይድሮፊሊክ ዋተር ላቪንግ ውሃ የሚወርደው ፓርት ነው። ሃይድሮፎቢክ ደግሞ ፎቢያ የሚለው ነው። ያው ፎቢክ ስንል ሄቲንግ ነው፣ ዋተር ሄቲንግ። ዋተር ላቪንግ ፓርቱ ኮንሲስትስ ኦፍ the phosphate head, ፎስፌት ያለበት በኩል ውሃ የሚወደው በኩል ነው። water heating ፓርቱ ደግሞ consists of the hydrocarbon tails, የሃይድሮካርበን ቴይሎች ቴይል የሆኑት የሃይድሮካርበን የፋቲ አሲድ ፓርቶች ሃይድሮፎቢክ ናቸው። ፎስፌት ሄድ ያለበት ደግሞ ምን ይሆናል? ሃይድሮፊሊክ። ለዛ ነው ሁለት ፓርት አለው ማለት ነው። ስለዚህ membrane ላይ ስናይ እንደዚህ ባይሌየር ይሰራል። ይሄ ፎስፎሊፒድ become organized into a bilayer, two layers ይኖሩታል sandwiched together። አያችሁ እና hydrophilic heads face outwards into the water. ወደ ውሃ ብናቀርብ ወደ ውሃው ነው የሚሄዱት። እዚህ ውሃ ቢኖር አያችሁ ወደ ውሃው ምኖቹ ሃይድሮ ምኖቹ ውሃ ለምሳሌ እዚህ ጋር እንደዚህ ቢኖር ምን ፎስፎሊፒድ ምን አይነት ስትራክቸር አለው? ሄድ አለው፣ ቴይል አለው። ሄድ አለው፣ ቴይል አለው። ሄድ አለው፣ ቴይል አለው። ውሃ እዚህ ጋር ቢኖር ሄዶቹ ምን ይሆናሉ? ወደ ውሃው በኩል ይሆናሉ። ቴይሎቹ ከውሃው ይሸሻሉ። ሄዶቹ ወደ ውሃው በኩል ይሆናሉ። ቴይሎቹ ይሸሻሉ፣ ወደ ኋላ ይሸሻሉና ውሃ እንደዚህ ቢኖር በዙሪያው
ውሃ ወዳለበት ምኖቹ ክቦቹ ሄዶቹ ወደ ውሃው ፓርት ሲሄዱ ቴሎቹ ደግሞ ይሸሻሉ ከውሃው አያችዋ እንደዚህ አይነት ሳንድዊች የሆነ ቅርጽ ባይሌየር ነው 2 ሌየርስ አሉት ሳንድዊች ቱጌዘር አንድ ላይ ሳንድዊች የሆኑት ናቸው እና ፎስፎሊፒድ ባይሌየርስ are the basis of plasma membranes የፕላዝማ ሜምብሬን ወይንም የሴል ሜምብሬን መሰረት ናቸው ፎስፎሊፒዶች ለዚህ ነው እና ስትራክቸራቸውን ስናይ ፎስፌቴዲስ shown as a ball and fatty acids as two tails እንደ ሁለቱ ቴሎች ፋቲ አሲድ ናቸው ክቡ ደግሞ እንደ ፎስፌት ሄዱ ነው the glycerol backbone somehow gets lost in the simplification backbone glycerol ነው glycerol is the backbone ነው እና እዚህ ጋር እንደምናየው ይሄ ባክቦኑ ግላይሴሮል ሲሆን ፎስፌት ሄድና ፋቲ አሲድ ቴሎች አሉ ፎስፎሊፒድ ላይ the lipid that is used to make sex hormone ለመስራት የሚያገለግለው ሊፒድ ስቴሮይድ ይባላል steroids are molecules that contain 4 interlocked rings አራት የተያያዙ ሪንጎችን የሰሩ ናቸው ስቴሮይድስ የሚባሉት this biological importance of steroids include cholesterol bile salt male and female sex hormones secreted by adrenal cortex እነዚህ ነገሮችን ለመስራት ይጠቅማል ጥቅሞቹ የስቴሮይድ ጥቅሞቹ እነዚህ ናቸው which of the following lipids are stored below the dermis of homeotherms የትኛው ነው ያው እዚህ ከስኪናችን በታች የሚቀመጡት ምን ይሆኑ ናቸው saturated fatty acid ናቸው saturated fatty acid are solid at room temperature ስለሆኑ they have tendency to be stored under skin ከቆዳችን ስር የመቀመጥ ቴንደንሲ ያላቸው ስለዚህ lipids that are made up of unsaturated ሳይሆን saturated fatty acids which of the following are not included in lipids lipid ያልሆኑት የትኛዎቹ ናቸው እዚህ ጋር እንደምናየው እነዚህ ናቸው ዋክሶች ሊፒድ እንደሆኑ አይተናል steroids phospholipid እነዚህ ሊፒድ ናቸው nitrogenous bases are rather protein by their content ፕሮቲኖች ናቸው እንጂ ሊፒድስ አይደሉም which of the following help to the biological membrane in a fluid state የትኛው ነው ያው ፎስፎሊፒድ ነው membrane ወይንም የሴል membrane component እንደሆነ ያወራ ነው ፎስፎሊፒድስ እንደሆኑ ለማውራት ሞክረናል what makes phospholipid molecules arrange themselves into a bilayer in water medium በዋተር ሚዲየም ላይ ባይሌየር እንዲሆኑ ያደረገው ምንድነው ሁለት ሌየር እንዲኖራቸው ዋተር ላቪንግ እና ዋተር ሄቲንግ እንዲኖራቸው ያደረገው ምንድነው the presence of hydrophilic and hydrophobic groups ሁለቱ ግሩፖች ስላሉ ነው hydrophilic water loving hydrophobic ደግሞ water hating ግሩፕ ሁለቱ ግሩፖች ስላሉቸው ነው ፎስፎሊፒድ እንደዚህ ሁለት ባይሌየር እንዲሆን የሆነበት ምክንያት the property of triglyceride depends on በምን ላይ ነው triglyceride depend የሚሆነው ፕሮፐርቲ አንደኛ double or triple bond on the fatty acid ውስጡ ላይ ባለው double bond ወይንም triple bond ነው በዛ ፕሮፐርቲው ሲንግል ቦንድ ከሆነ saturation ነው saturated ነው double bond ከሆነ unsaturated triple bond ከሆነ እና ሌላ ደግሞ ምንድነው ፕሮፐርቲው የትራይግሊሰራይድ አንደኛ length of the chains ነው ሁለተኛ degree of saturation ነው የቼንስ ሌንግዝ ምን ያህል ነው ካርበን እያለ ቼኖች ይኖራሉ አንደኛ ያ የካርበን ቼን ትራይግሊሰራይድን ባህሪውን ዲተርማይን ያደርጋል ሌላው ዲግሪ ኦፍ ሳቹሬትድ ነው አንሳቹሬትድ ነው የሚለው ያም ባህሪውን ይወስናል ማለት ነው እዚህ ጋር the length of glycerol ሳይሆን the length of chains ካርበን chains ነው ስለዚህ በዚህ አይነት መልኩ ስለ ፋቲ አሲድ ለናይ ሞክረናል ስለ ሊፒድስ ውስጥ በዋናነት ፋቲ አሲድ እና ግላይሴሮልስ አሉ